ጀንት አንተ ቡራ ሁንኩ ጋንግስተር 20 ሜትር ቢላ ሰፈር አናዳምጥም አንሰማክም ሌላ ነገር ከፈለግም እንሰጣለን ጀማው በራሪ ልክ እንደ ንስር ተወራሪ ነው ፈጣን ከዚህ ስትለው ከዛ ተፍጠፍ ለዚህ ወደዛ መላ ነው ጨው የሚጥሙኝ አይደል እሱ እንዳንተ ፈዛዛ ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች ተመልሰናል እንግዲህ በዚህ ሳምንት እንግዲህ አልበም በቃ ከአልበም ወጥተን ደግሞ ወደ ሲንግል እንገባለን አሁን የሊል ሮባና ቢግ ሮባን እና አብዱኪያር ኦኬ ሶስቱንም በዚህ ሳምንት እየሰራሁት እንት ነበር አልበም ነበር እንግዲህ ኮሜንት ላይ እዚህ ጋር ረኪራ ኮሜንት ተመርጣለክ ማለት ነው በስካ ቲቪ ኤንድ ሊል ታግ ድሪል ስራለን ሀበሻው ላይ ተለቋል ይላል እንግዲህ በሱን ሰራለን እና CIA ጨርቆስ ኢና አዲስ ኮሜንቱን እንደምታዩት እዚህ ጋር አጨናንቆታል በእነዚህ ሁለት ቪዲዮዎች ሪአክት ምን አድርገውናል ለቻናሉ አዲስ ከሆነ ያው እንደተለመደው ላይክ ሼር ሰብስክራይብ በማድረግ ቻናሉን አበረታቱ ከጥታ ወደ ቪዲዮ CIA ጨርቆስ ኢና አዲስ ጨርቆስ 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 ኢና ሰፈራ አንሰብ ገበያ ላይ ነይ CIA Records አይዘው እንትኑ ተመችቶኛል የሆነ ኢንትሮ አገባባቸው የሆነ ጨርቆስ ጨርቆስ የረዳት ድምጽ አስገብተው ምናምን እና ሰማቸው CIA ጨርቆስ ኦኪ እና ታይም ቦይ ፍራምስ ራ ኦሊ ጋድ ወፍሯል በል ኤዲት አድርገውት ነው ወይስ ሪል የራሱ ድምጽ ነው አልወፈረባችሁ እስቲ ኮሜንት ላይ አስቀምጡ ይበቃተን አንበቃተን ይበቃታ ታገኛት እዚህችን መስገብ ላይ አረኳት ሷን ይበላይ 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 Yo gaban gaban watan watan yefellegno nalatan jemaw garari lek inden sertowari now fatan kezi sitlew keza tefetef lezu leza malano chew yimitumuny aidel su ndante fazaza farawne qabela timboja buj tamarkezi fikr jema amarachi lemudi kal temeche kuskus indi kal jema tete talle hdesse talle hde halem mitlew lek inde beretih dinqa talle አልኩ ፈሩት ጀነከን ማምሽ ምጅለከን በከን ለዚህ ልጅ መሰልከን ምን መስታየ ስከከን ከተማው ሙሉ አስጨነከን ሁሉም ይዙኑ ምለከን ይፈራ ምላልከን ለከን እሺ ከተማው ሙሉ አስጨነከን ፍግሩም ያው አንድ ቀን ነው ለቀን ነው ፓዛው እንትን የሚለ የሚያስረን ከዚህ ለቀናል እኛንን አስጨናቂ ይያለ ነው ያክሳችን አፉን ያዘጋል መላችን ለሁም አይደለም ራሲ ማወጣው አይደለም ከኪሲ ትነግር ስማኛ ጀለሲ ያንተ ሴት ነበረ ተከሲ ወዳን ነበር እንደ ነፍሲ እሷ ግን መረጠች አመላ አዚን ተፋራ የሚበላ ሲሰጣት ያንን ትልብላ አነተን የሚማር ወለላ ወለላ ጣፋት ነው የማሩ ልንገር ስለሙላ ማሩ ማሩ ላይ በስበት ስኳሩ ውጫቶች ከተማ ወረሩ አንተ ማፋራዎች ደው ተፈለካ ተጣይ ሸገር ጌጽ ቆስ ልጅ ነኝ ገራገር አሰብከማ ክፉ ሰለኛ ተጠንቀቅ በል እንዳተኛ እስካል መጣ በእናት ፈረስቲ አደንገጥ የውፊቴን ቆፍጠን በል እንዳባቴ አይዞሽ በይ ገለቴ አይዞሽ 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 በይ ገለቴ ገባን ወጣን የፈለግነውን አላጣን ገባን CIA ጨርቆስ ኢና አዲስ የሆነ የጠበቅኩት ነው እንጂ የሆነ ወረደብኝ ማለት ቢቱም የተለመደ ነው ፍሎም የተለመደ ነው ገባን ወጣን ምናምን ለዚህ ቪዲዮ እንግዲህ በአጠቃላይ እንደውም አቀራረጹ ትንሽ አሪፍ ነው ጥራት የለውም ግን ምንም አይልም ለዚህ ቪዲዮ ከ10 6 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ ቀጥታ ወደ ሊልታግ እንሄዳለን ሊልታግ ኤንድ ስካት ኤቢ ይላል
ብዬ ጀመርኩኝ ጀሞ ክፉ ነው አትንኩን ተነካኩን ግን በድፍረት ወጋ ወጋ ነው በስለት ጀማች ሙሉ ፍቅር ነው ተነካኩን ግን ጠቅ ነው ጀሞ ሲወሰን ፈጣን ነው እኛ ጋ ያለው ፍቅር ነው ያጋጊ ልጅ ነን የዜሮ አንድ ከፈለገን አንድ በአንድ እንመጣለን ግዛ ትክላይ አስተናደን ልንለያይ ሙሉ አጋጊ የግላችን ድሪልማ የጃባችን ፍቅር አለ በጀማችን ወንበዴ ብቻ ሰፈራችን አንተ ቡራ ሁንኩ ያንጊስተር 20 ሜትር ቢላ ሰፈር አናዳምጥም አንሰማክም ሌላ ነገር ከፈለግም እንሰጣለን ሁለቱንም ኦኬ ቡራን እና 20M ብላክ እና ሊሮባን ነው እንግዲህ ዲስ እያደረጓቸው አሉት እዚህ ጋር መሰለኝ አናዳምጥም አንሰማክም ሌላ ነገር ከፈለግም እንሰጣለን ሁለቱንም ፍቅሩንም ዱላውንም ፍቅሩንም ዱላውንም ፍቅሩንም ዱላውንም እነሱ እነዛ ወሬ ናቸው ብሎ ሲያወሩ ሰሟቸው ተገናኝተንም ስንይዛቸው ገና ምንም ሳንላቸው ተንበረከኩ ራሳቸው እኛም በቀላል አንቷቸው ሌላ ጊዜ ላይለምዳቸው ወጋ ወጋ አረግናቸው ሰፈራችን ክፉ አስተጭ ሌለ አሁን የሰለቸኝ ነገር ማለት ነው እኔ በቃ ማለት ያዝናቸው እንደዚህ ናቸው ወረኛ ናቸው ወጋ ናቸው በዚህ ወጡ በዚህ ሲገቡ እዚህ ግቢ እዚህ ቤት አዘፍኛት በቃ እኔ ይሄ ሰለቸኝ ማለት እምትልቁልኝ ነገር ማለት ነው ካም በኋላ ይሆናል ጽድት ያለ ነገር ላኩልኝ እስቲ በቃ ይሆነ ከዲስም ይወጣ ይሆነ ታለንት ደውኑ ልጆች ሆነው በቃ አላ ያልተለመደ ነገር እምትልቁልኝ ደስ ይለኛል በት ማንፉ ጎርደርሱ ዝርም አይልበት ላሉ ይፈራሉ ሳሰፈርማ ገባም እያሉ ስጧቸው ወቃቃ እግሷቸው እንዲያጎሙ ጀማደን ብለው ዝም ብለው ሲያወሩ እኛም ስንከሰት አፋቸውን ዘጉ ሁሉም አወጡ ድሪል ብለው መጣን እኛም ልንሞክረው ልንደማምቅ በከተማው በድሪሉ ልንቀውጠው እኛም ከአዲስ ጀምረና ከፍታችን ከብቁጠይቱና የአቃቂ ድምቀነን ሀገር ምድሩ ያውቃ ከሁለትና ከሶስት ቁጥር አንድ ይቀ እዚህ ጋር እንደውም ይሻላል አቃቂ ድምቀት ነን አለ ቁጥሩ ከሶስት እና ከሁለት አንድ ይቀድማል ሁሌም አንደኛ ነን ነው ሀገር ምድሩ ያውቃ ከሁለትና ከሶስት ቁጥር አንድ ይቀድማል አምናለሁ አንድ ቀን ስኪል ላይ እንደርሳለን ከዙፋኑ ላይም እንቀመጣለን የሽግር ተጠሪም እኛ እንሆናለን ገና ምኑን አይተህ እናስጨንቃለን ገና ምኑን አይተህ እናስጨንቃለን አስበው ነበር ቀመርለኛ ሲያወራ ሲያወራ ያወረኛ እውነቱን ስነግርህ ወይዘሩን አንተ ወሬው በጣም ቀሉ ተግባሩ ያቃተ ያቃቂ ልጆች ነን ሙዳችን ፍቅር ነው አው ፍቅር ሙሉ ክብር እውነቱንም ይተናገር ክፋት የለ መሀላችን ተበር ብቻ ነው እኛ ስራችን አጋቂ ብዬ ጀመርኩኝ ጀሞ ክፉ ነው አትንኩን ተነካኩን ግን በድፍረት ወጋ ወጋ ነው በስለት ጀማች ሙሉ ፍቅር ነው ተነካኩን ግን ጠቅ ነው ጀሞ ሲወሰን ፈጣን ነው እኛ ጋ ያለው ፍቅር ነው ያጋጊ ልጅ ነን የዜሮ አንድ ከፈለገን አንድ በአንድ ያጋጊ ልጅ ነን የዜሮ አንድ እሺ በቃ ማለት እኔ አሁን ይሄ ቪዲዮ እንግዲህ እንትኔ ሙዚቁ ከመጀመሪያው እስከ መጨረሻው ቢቱ አልተቀየረም ፍሏቹ አልተቀየረም የተለመደ ነገር ነው እና እንግዲህ ዛሬ ሁለቱም የሰሯቸው በቃ እንትናቸው የተለመዱ ነገሮች ናቸውና የሆነ አዲስ ነገር ያለው እና አሪፍ ነገር ላኩልኝ ስልኩልኝ ማለት ነው ወደ ሬቲንግ ስንሄድ እንግዲህ ያው የተለመደ ነው እንዳልኳችሁ ፍሎውም ቢቱም ምንም የሆነ ያስደመመኝ ወይ ያስደነገጠኝ ነገር የለም ምንም አዲስ ነገር የተደመምኩበት ነገር የለም እና ከ10 ለዚህ ቪዲዮ 5 ሰጥቻለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ